በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን እንደምን አደራችሁ እግዚአብሔር ይመስገን እንደምን ሰነበታችሁ እግዚአብሔር ይመስገን ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን አሜን የትምህርታችን ተከታታይ ርዕስ የዕብራውያን መልእክት ትርጓሜ የሚል ነው የ17ኛውን ቀን ትምህርት እግዚአብሔርን አጋዥ አድርገን እንጀምራለን የዕብራውያን መልእክት ምዕራፍ 6 ቁጥር 9 ላይ ያለውን ቃል እያነበብን እንጸልያለን ስለ እናንተ ግን ወዳጆች ሆይ ምንም እንኳ እንዲሁ ብንናገር አብልጦ የሚሻለውና ለመዳን የሚሆነው እንዲሆንላችሁ ተረድተናል አቤቱ ጌታ ሆይ እናመሰግናለን አሜን ስለኛ የሚነገረው መዛላችን መድከማችን ወደኋላ ማለታችን ቢሆን ስላንተ ግን የሚነገረው መዳናችን ነውና አሜን እናመሰግናለን አሜን ጌታ ሆይ የኛ ለኛ አይጥምም የኛ ላንተ ግን ማሮለላ ነው ስለዚህም እናመሰግናለን አሜን ጌታ ሆይ ባዶ መዝገባችንን እየሞላ ድህነታችንን እያበለጸክ ደካማነታችን ብርቱ ነው ይያልክ ለዚህ ስላደረስከን በማይገባን ዋጋ ስለጻፍክልን እናመሰግናለን አሜን ጌታ እግዚአብሔር ሆይ እኛ የድካም ባለጠጋዎች ነን የጽድቅ መሃኖች ነን አንተ ግን ጌታ ሆይ ብልጥግና አለኛ ስላዞርክልን ስለተዘዋወረው የጽድቅ ደብተር እናመሰግናለን አሜን ጌታ ሆይ እንደ ቸርነት ስለዚህ መዳናችን ደግሞ ሁሉ ጊዜ በእውነት እናመሰግንህ ዘንድ ሁሉ ጊዜ እናከብርህ ዘንድ ከአይምሮ በላይ ይሆንብን ዘንድ ጌታ ሆይ የመዳንህን ዋጋ በልባችን ሳልልን አሜን ጊዜው ሰዓቱ ሁሉ አንተን ያክብር አሜን በመካከላችንም በመገሳዊው ቃል ተመላለስ አሜን እግዚአብሔር ተናገረ እኔም ሰማሁ የምንልበት ቀንና ሰዓት ይሁንልን አሜን ቀኑ ያንተ ነው ሌሊቱም ያንተ ነው ስለተባለ ያንተ በሆነው ሁሉ ድፍረት ይሁንልን አሜን በልጅህ በወዳጅህ በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጽን ላንተ ይገባል አሜን ከርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን አሜን እግዚአብሔር ይመስገን አሜን ባለፈው ጊዜ ምዕራፍ 6 ከቁጥር 1 ጀምሮ ያለውን ወደ ፍጻሜ እንሂድ በሚል መነጋገር ጀምረናል መዳን በክርስትና ህይወት ውስጥ ጅማሬ ነው መቀደስ በመከራ መጽናትና ወደ መንግስተ ሰማያት መድረስ ደግሞ ፍጻሜው ነው መዳን በክርስትና ውስጥ መሰረት ነው ጉልላቱ ምንድነው ስንል የመጀመሪያው መታዘዝ ነው ሁለተኛው ምንድነው ስንል በመከራ መጽናት ነው ሶስተኛ ወደ ሰማይ መድረስ ነው አንድ ጻል ልጅ ሲኮላተፍ በጣም ነው ደስ የሚለው ወላጆች ልባቸው በደስታ መደለቅ ይጀምራል የልጃቸውን መኮላተፍ ሲሰሙ ሰዋሰው ከተጠበቁ ንግግሮች በላይ የልጃቸው መኮላተፍ ለነሱ ነፍስ ይዘራላቸዋል ልጃቸው ሲኮላተፍ ሁሉ እንዲሰማላቸው ይፈልጋሉ ያበላሸውን ቃል አሞካሽተው አርመው ጠግነው ትርጁማን ሆነው ያስረዱለታል ልጁ ግን ለዘለቄታው ቢኮላተፍ ከመደሰት መስጋት ይጀምራሉ አባካቹ ጸልዩልኝ ልጅ አፋልፈታ ለማለት ይጀምራሉ አው መኮላተፍ ደስ ይላል በህፃንነት ዘመን ሁሉ ጊዜ ሲሆን ግን ስጋት ነው የዕብራውያን መልእክት ለሚኮላተፉ በህፃንነት ወራት አይደለም የሁሉ ጊዜ ኮልታፋዎች ለሆኑ የተጻፈ መጽሐፍ ነው ህፃን ልጅ ሲድህ ማየት በጣም ደስ ይላል ልጅ ልጅ ያደርጋል አብረንም ብንድህ ደስተኞች ነን
كل جزيء ميده بيون قوم ما هير بيون كما ستستاهونم ياساسبال سلازي ابراويان ملكت ببلوت متن لالوزوت بتمولوت متن لالفسسوت يتصافى مصحف نو او ولاجو مسو نو اساداجيو مسو نو كريستنا يمنلو نغر وسبسب نغر ايدلم كريستنا غلص قطنا نو كريستنا ششق بلن صباي جبتن يمنقبلو منم يمستير قطر يلو يا كريستنا هيوت غهاد نو كريستنا يتمسرتو اركانون بتسكلبت ادباباي بقرانيو نو كريستنا غلص نو سلازي كريستناو سيمسرت اركانون يتسكلو جيتا كمسرتو من ياهل تشلالاچو سايون من ياهل غلصناچو يميل طياقين يالو اغزابير يمچالن طياقي ايطيقنم مكنياتوم دكاموچ اندهونن كنيا بلا ارسو ياوقنال من ياهل غلصناچو بتغلصنلت متن نچون شمال يدربلن اغزابير تاماي نو በተገለጽንለት መጠን የብዙ ሰዎች ያማረ ጸሎታቸው ምስጢሩ ምን ይመስላችኋል? የመገለጻቸው መጠን ነው። የብዙ ሰዎች ያገልግሎታቸው ምስጢሩ ምን ይመስላችኋል? የመገለጻቸው መጠን ነው። እያንዳንዱ መገለጥ በእግዚአብሔር ፊት ኑዛዜ ነው። እያንዳንዱ መገለጥ በእግዚአብሔር ፊት ኑዛዜ ነው። ኑዛዜ የምህረት ካባ አለው። ስለዚህ በክርስትናው የምናድገው የመጀመሪያው በመታዘዝ ነው። በመታዘዝ ነው። እግዚአብሔር ያለን ነገር የምንታዘዘው ከስጋዊ ከነፍሳዊ ከመንፈሳዊ ጥቅምና ጉዳት አስልተን አይደለም። እግዚአብሔር ወድጄዋለሁ ካለን ምርምር የለውም መታዘዝ ነው። እግዚአብሔር ጠልቼዋለሁ ካለን ባይገባንም መጥላት ነው። ምክንያቱም ክርስትና ማለት ከእግዚአብሔር ጋር ህብረት ማድረግ ነው። ህብረት ስናደርግ እንደ ህብረቱ ነው የምንናገረው። እንደ ግላችን አንናገርም። ህብረት ስናደርግ እንደ ህብረቱ ነው የምንጓዘው። ከእግዚአብሔር ጋር ህብረት ሲኖረን እንደ እግዚአብሔር እንናገራለን። እንደ እግዚአብሔር ሐሳብ እንኖራለን። ልብ አድርጉ፣ መታዘዝ የሚባለው ነገር የአሰሪና የሰራተኛ ግንኙነት አይደለም፣ የግንዱና የቅርንጫፉ ግንኙነት ነው። ህይወታዊ ግንኙነት ነው። ቅርንጫፉ በግንዱ ላይ ስካለ ድረስ ያፈራል። በጌታ ላይ ስከተገጠምን ድረስ እናፈራለን። እግዚአብሔር ይመስገን። አሜን። ስለዚህ የክርስትናው ፍጻሜ ምንድነው? መታዘዝ ነው። መታዘዝ ነው ወገኖች። ሁለተኛው ምንድነው? በመከራ መጽናት ነው። በመከራ መጽናት ነው። እምናመልከው ኢየሱስ ባለ መስቀሉ ኢየሱስ ነው። መስቀል አልባው ኢየሱስ አይደለም። በዘመናት ሁሉ በኢየሱስ ክርስቶስ ስም የመጣሉ እኔ ክርስቶስ ነኝ ያሉ አንድ ምልክት አልነበራቸው። የችንካር ምልክት የላቸው። እሱ ለመሞት መጣ፣ እነሱ በስሙ ለመንገስ መጡ። ክርስቶስን ስትከተሉ መከራ አለባችሁ። በዓለም ሳላችሁ መከራ አለባችሁ ነው የሚለው ወገኖቼ። አለባችሁ ነው የሚለው። ምቾታዊ ክርስትናን አይደለም የሰበከልን። ልብ አድርጉ፣ የክርስቶስ ወራሾች ነን። ወራሽ የሚወርሰው ትርፍም ብቻ አይደለም እዳንም ነው። ኢየሱስ መስቀልና ክብር ነው። ስንወርሰው መስቀሉንም እንወርሳለን፣ ስንወርሰው ክብሩንም እንወርሳለን። ኢየሩሳሌም ምድር ብትሄዱ ወደ ጎልጎታ የምታልፉት በቀራንዮ ጠባብ በር ነው። ወደ ጎልጎታ የምንገባው በቀራንዮ ነው።
لب آدرگو گلگوتهای آللو تکرانی او حالا نم سلزی برایان مراف سدس فستامی او من دن نو سنل بمکارا مسناتنو ای بچای دلم فستامی او سماعی مدرسم نو ارسو بسماعی نا بمدراوی برکتی بارکان یسگان نا یه نفس فتاری بمونو لنفساتچن السون لسگاتچن لیلان تسپان ندرگو የስጋችንም የነፍሳችንም መጽናኛ እርሱ ክርስቶስ ነው። ነገር ግን በዚህ ዓለም ላይ የምናገኛቸው በረከቶች ፍጻሜዎቻችን አይደሉም። ፍጻሜያችን ሰማይ ነው። መዳረሻው ነው። የዋዜማ በረከት ነው። ፍጻሜው የሰማዩ ድግስ ነው። እግዚአብሔር ይመስገን። አሜን። ዛሬ ክርስቶስ ቢመጣ የማንፈቅደው ለምን ይመስላችኋል? ለምን ይመስላችኋል? መከራ በዛ በዛ ያለቀን ምን ነው ዘገየንላለን? ትንሽ ደሞ ፋታ ስናገኝ ደሞ ትንሽ ቢዘገየንላለን። ለምን ይመስላችኋል? ያልተመለሱ የጸሎት መልሶቻችን ስላሉ እነርሱ እስኪሆኑልን ድረስ እነሱ እስኪከናወኑልን ድረስ የጌታ መምጣት ቢዘገይ እንሻለን። ወገኖቼ የጌታ መምጣት ግን ከምንጠብቀው ከመልሱም በላይ ነው። አሜን። ከጸሎታችሁ መልስ በላይም ነው። ከመሻታችሁ መልስ በላይም ነው። ጆሮ እኮ አይሰማውም፣ አይን አያየውም፣ ልብ አይተምነውም ያንን ክብር። ከመከራችን አይደለም ከደስታችንም በላይ ነው የጌታ መምጣት። እግዚአብሔር ይመስገን። በእውነት ጌታ ይምጣልን። አሜን። መንግስት ተምጣ ማለት እኮ ይሄው እኮ ነው ወገኖች። ሌላ የለው። መንግስት ተምጣ። የሞት ጅረት የተገደበው በጌታ መምጣት ነው። አሁን ደግሞ ያለው የመከራው ጅረት የሚገደበው በሱ መምጣት ነው። እሱ እስኪመጣ በቁጥቁጥ በረከት እንኖራለን። ወደ ሙሉ በረከት ምን ገባው ሲመጣቀን ነው። እግዚአብሔር ይመስገን። ያንን ያሰበልን ሰማያዊ በረከት ቢለቅልን በዚህ ስጋችን መሸከም አንችልም፣ እንወድቃለን። ይሄ ስጋችን የመንግስተ ሰማያትን ደስታ እንኳን መቋቋም ማይችልም። የማያስቡትን ገንዘብ ተልኮላቸው እየቆጠሩ ወደ ሐራ ወደቁ ሰዎች አሉ። ሚሊዮን ብር አይቋቋምም ወገኖች። ይሄ ስጋችን እንኳን የመንግስተ ሰማያትን ደስታ። ለዚህ ነው የትንሣኤ አካል ያስፈለገው። የትንሣኤ አካል አንዱ ዓላማው ምንድን ነው ስንል የመንግሥተ ሰማያትን ደስታ የሚቋቋም አካል መልበስ ነው። እግዚአብሔር ይመስገን። አሜን። ወደ ፍጻሜ እንሂድ ያለን ያለው ወደ ቁጥር 9 እንገባለን። መሰረት አንድ ጊዜ ነው ወገኖቼ። መመስረት ያስፈልጋል። ተነጋግረናል። ሁሉ ጊዜ ስለ መሰረት አይወራም። መሰረት ምንድን ነው? ንስሐ ነው። በእግዚአብሔር እምነት ነው ተብሏል። መሰረት ምንድነው? ጥምቀት ነው። እጅ መጫን ነው ተብሏል። መሰረት ምንድነው? ትንሳኤ ሙታን ነው። የፍርድ ትምህርት ነው ተብሏል። ይሄ መሰረት ነው። ሁላ ይወራ። ይሄ ነገር የሚነገር አይደለም። ይሄ ነገር ግንዛቤ አይደለም፣ ተግባር ነው። በተግባር እናልፈዋለን። ፍጻሜው ግን መታዘዝ ነው። ፍጻሜው ግን በመከራ መጽናት ነው። በሞቱ ለመስለው እመኛለሁ እኮ ነው ያለው። ደና ሞት መሞትን እንኳን አልፈለገም። በሰይፍ ተቀልቶ ሞተ እንደ ምኞቱ ጳውሎስ። ወደ እግዚአብሔር መንግስት በብዙ መከራ አንገባ ዘንድ አለን እኮ ነው ያሉት። እየተገረፉ ሲወጡ የወርቅ ካባ እንደደረበ ነው ጀርባቸውን እየዳበሱ ደም እየዳበሱ ይወጡት። ስለ ክርስቶስ መከራ መቀበል መታደል። ስለ ስንቱ ተቀበለን ይለ እንዴ? ስለስንቱ ተቀበለናል? ስለሚያልፈው ተቀበለናል። ፍጻሜው እሱ ነው። ከዚያ ሁሉ በላይ የክርስቲያን ወደቡ ሰማይ ነው። ወገኖቼ ወደቡ ሰማይ ነው። በክርስትና የምንጸናበትም የምንንሸራተትበትም ግብ ያደረግነው ነገር ነው። ለአንዳንድ ሰው ግቡ ማግኘት ነው። ለአንዳንዱ ሰው ግቡ የሚፈልገው ስፍራ ላይ መንጠላጠል ነው። ለአንዳንዱ ሰው ግቡ ምድራዊ ስኬት ነው። ሰማይ ግባችን ካልሆነ ክርስትና የማይገፋ ነው። ክርስትና አለት ከሆነብን
كريستنا يمي غفاق واتن يكون ابن غباتش اللي لانو سماي غباتش نكون هولي بمسمراتش اللي لانو وغزابير مسكن وده قطر ذات انجن هير سلن انتا غن ودا جو چوي من منكوا انديو بن ناگر عبلتو يمشالو نا لما دان امي هونو انديو نلاچو تررتن عال حواريو بتقساسو فسنو تسفا انداي قورتو اون ملسو ياسنا ناچوال ودا اجكا قلساس ابو هالا بابلال اكزيابير كتاكوت ابو هالا ملسو يكسال يبراوين مليكت ماستنك اكيا ماسفراري دلم يبراوين مليكت ماستنك اكيا كموت ميتادقنو سلازي هاواريو يغسس اتشاونا ملسو دقمو ياسنانو اتشوال يكزيابيرو كودا جوشنا اتشويل اتشوال بليلا سفراري اندوم لرومي كريستيانوش تودا جوشو يلال እናንተ አይደለም ይወደዳችሁት እሱ ወዷችኋል ምን ይያለ ይመስላችኋል እኔ በጣም ይገርመኛል እናንተን መውደዱን ሳስ መወደዳችሁ ከሚሰማችሁ በላይ እኔ ይስማኛል ይያለ ነው ያለው ተወዳጆች ነን እግዚአብሔር ወዶናል አሜን እግዚአብሔር ይመስገን አሜን ወጣችሁ የምትገቡት ወገኖቼ በቂ ጥበቃ ስላለ ብቻ አይደለም ህይወት ከሌለ በጥበቃ አንኖር ወጥተን የምንገባበት እስትንፋስ የእግዚአብሔር ፍቅር ነው አሜን ወዳጆች ሆይ ይላቸዋል ደክመዋል ክርስቶስን ከማይነጻጸሩ ጋር ያነጻጸሩን ያሉት እውነት አንሶባቸዋል ከመከራ የተነሳ ወደ ኋላ ያሉን ያሉት ግን ዛሬም የእግዚአብሔር ወዳጆች ናቸው ጥሩ ጥሩ የሆነን ቀን እግዚአብሔር ፍቅሩን የጨመረ ጥሩነታችን የበረደ ቀን እግዚአብሔር ይቀዘቀዘ ይመስለናል እኛንን ከስፍራችን ማንታጣ እሱ ሁሌ ባድራሻው ነው እግዚአብሔር ይመስገን የእግዚአብሔር ፍቅር ከፍታና ዝቅታ ቢኖረው ኖሮ ዛሬ ራሳችንን በእግዚአብሔር ቤት አናገኘውም ነበር የወደዳቸውን ወገኖቹን እስከመጨረሻው ወደዳቸው ያን ቀን በዮሐንስ 13 ቁጥር 1 ላይ ነው ያን ቀን እስከ መጨረሻው ባይወዳቸው ኖሮ ጴጥሮስ እንደ ካደ ይቀር ነበር ደቀ መዛሙርቱ እንደ ተበተኑ ይቀሩ ነበር ፍቅሩን በዘላለም ባያባዛላቸው ኖሮ የመመለስና የመትረፍ እንደገና ሐዋርያ ተብሎ የመጠራት እድል አያገኙም ነበር ልብ አድርጉ ወገኖቼ በኖርንበት ዘመን እንኳን የሚወደን አላገኘንም ባልኖርንበት ዘመን ይወደደን አለ ይወደዳቸውን እስከመጨረሻው ወደዳቸው ነገም ወዳጅ አለን እግዚአብሔር ይመስገን እሱ እግዚአብሔር ነው የእግዚአብሔር ወዳጆች ዮሐንስ በሌላ ስፍራ ላይ ሚዜ ነኝ ይላል ክርስቶስ ሙሽራ ከሆነ በግድ ሙሽሪት ታስፈልጋለች ሙሽሪት በሌለችበት ሙሽራ የለም እኔ ግን ሚዜ ነኝ አለ የሙሽራውን ድምጽ እየሰማው ደስ ይለኛል ሙሽራው ምንድነው የሚለው ለሙሽሪት ለቤተ ክርስቲያን ለምእመናን ሲናገር እየሰማው ደስ ይለኛል ኦ ያገልጋዮች ደስታ እግዚአብሔር ለሕዝቡ ያለውን ፍቅር ማየት ያገልጋዮች ደስታ እግዚአብሔር ለሕዝቡ ያለውን የፍቅር ድምጽ መስማት ነው በእውነትም ያናገረን እሱ በሙሽሪት ማዕረግ ነው እግዚአብሔር ይመስገን አሜን ሙሽሪት ያን ቀን በተሳሳተም ለካለለሽ ማትባለው ያን ቀን ልክነች በወትሮ ማንነሳለት ያወጣተ ጎረም ሰው አደኩ የምንለው ሶስት ጊዜ እንነሳለን የሰርጉ ቀን ሙሽራው ሲገባ እንነሳለን ማዕድ ሲነሳ እንነሳለን ሊሰናበተን ሲል እንነሳለን የለቱ ንጉስ ነው ያን ቀን ልክናቸው ሙሽሪት ቤተክርስቲያን ሙሽሪት ምእመናንን ጌታ በፍቅር ድምጽ ነው የሚያቀናቸው እግዚአብሔር ይመስገን ይሄንን የነፍስ አደራ እንኳን በእጁ አደረገው
وغنوش ينقوان بجوالة كهراس لج بلاي نفس بتأمت نكاك يتفلق اللج بتأمت نكاك يتفلق كساتة جات ملسو إهنن انك بكابي اميام والا يبقو چورنيا إيسوس كرسوس بيچانا سلنا انتا قنو داجو چوي من قوان انديو بن ناقر عبلو توي مشالو نالا مدان اميونو انديو نلا چو تررتنا اللي من مالتونو كادرقا چوت كفو يتدرق اللا چو مداني بلتال يادرق اللا چو بقو نتي بلتال يالني اللو አውዛሪ ስተዋል አውዛሪ ደክመዋል አውዛሪ ወደ ኋላ እየተመለሱ ነው ያሉት ከሰራችሁት ክፉ ነገር ግን እሱ ያደረገላችሁ መልካምነት ይበልጣል እንዴት ደስ ይላል ወገኖቼ ምህረቱ የበደላችንን ያህል ቢሆን ኖሮ ጠፍተን ነበር ምህረቱ ከበደላችን በላይ ነው عند برچكو قوشاشا باند برچكو نسوها يسعدام ماس جاو مترفرف اللبت ينعم بدلات چين حاتيات چين بقزيابير مهرت لككوهونا سريت اللب مداني اللب صدقو يتترفرف ولزينو مادانو يتترفرف ولزينو مهرتو كالبزا عن دنم قلسنا من ناقرو ይቅርታው ካልበዛ መዳን የለም እንዲሁ ብንናገር እናንተ ደካሞች ናችሁ ህፃናት ናችሁ አላደጋችሁም ብለን ብንናገር እናንተ ላይ ግን ክብሩ ዋጋ ያያየን ነው አብልጦ የሚሻለውና ለመዳን የሚሆነው ወገኖቼ ደካማ ኑሮ ብንኖርም ክብሩ ዋጋ ግን ላያችን ላይ አለ ይሄ ዋጋ ዳር ሆኖ የሚያይን አይደለም ይሄ ዋጋ የተሸከመው ዋጋ ነው አንድ ንቃ ውድ የሚያደርገው የተለጠበበት ዋጋው ነው ዋጋችን የክርስቶስ ደም ነው መዳንን የሚበልጥና የሚሻል ነው ይለዋል ከደግነታችንም ከክፋታችንም በላይ ነው ማዳኑ ምንድነው መዳን ምንድነው ወገኖቼ? ይሄ ትልቅ ነገር ምንድነው? እግዚአብሔር እስራኤልን ከግብጽ ባርነት አድኗል። በክርስቶስ እንዳዳነን ማዳን ግን አልተረከው። የሁል ጊዜ ርስ የሆነ ይሄ መዳን ምንድነው? ይሄን መዳን ባሰብን ቁጥር የዳነ አይምሮ ባለቤቶች እንሆናለን። መዳን መትረፍ ነው። መትረፍ ነው ወገኖቼ ሞት ሳቋርጠን መዳን ደረሰልን መትረፍ ነው መንገዳችንን ሳንጨርሰው እግዚአብሔር ጣልቃ ገባ መትረፍ ነው ከመካከላችን ለኃጢአት ለበደል አቅም ያጣማንም አልነበረም ብንጨርሰው ፍጻሜው ሞት ነው ቋረጠው ጌታ መዳን ካደጋ ማምለጥ ነው ዛሬ ዳንኩበት ቀን ነው ብለው ሰዎች መታሰብ ያደርጋሉ ይዘክራሉ ከመኪና አደጋ ሊሆን ይችላል የዳንኩበት ቀን ነው በየአመቱ እስካሉ ድረስ ይዘክራሉ እኛ እኮ ከዘላለም ሞት ሄዳን ነው ከመኪና አደጋ የሚበልጥ እኮ ነው መዳን እንደዚህ መታሰቢያ ካለው ለምንድን ነው ዘነጋ ነው ለምንድን ነው ረሳ ነው ለምንድን ነው ዋጋው ያልተሰማን ወገኖቼ የእግዚአብሔርን ሥራ በዋጋው መጠን መኖር ቢያቀተን በዋጋው መጠን ማሰብን መልካም ነው ያደረገላችሁን ያልታደርጉለት አትችሉ ምን እንዳደረገላችሁ ግን እንድታውቁ ያስፈልጋል መዳን ካደጋ ማምለጥ ነው ይሄ ብቻ አይደለም ለመኖር ዋስትና ማግኘት ነው እገሌ ድንዋል ስንል ለመኖር ዋስትና አግኝቷል ማለት ነው
ህይወት ቀጥሏል ማለት ነው። የሚበልጥና የሚሻለው መዳን ግን አላችሁ እንዲሁም እንናገርም ስለናንተ ወደ ዋሪያው ናቸው ብንልም የደከሙ ናቸው ብንልም ውድ ዋጋ ግን አላችሁ። እሱ የሚበልጥ የሚሻል እሱ ምንድነው? መዳን ነው። እግዚአብሔር ይመስገን። መዳን ምንድነው ወገኖቼ? መዳን 10 ትርጉም እንስጠው። የመጨረሻው ክፍያ ነው። የመጨረሻው ክፍያ ነው። የመጨረሻውን ክፍያ ያገኘ ክፍያ አይጠብቅም። የመጨረሻው ተከፍሏቸዋል። የመጨረሻው ክብር ክብር ካለም እንዳትጠብቁ። የመጨረሻው ፍቅር ተከፍሏቸዋል። ፍቅር ካለም እንዳትጠብቁ። የመጨረሻው የተከፈለው ቢከስርም ቢያተርፍም የመጨረሻው ተከፍሎታል። እግዚአብሔር ይመስገን። እንደ የወጣት ቋንቋ ሆነብኝ እንጂ ዝጉን ዘግቷልን በለው ዘግቷል። በቃ የዘጋ ሰው ብትጠሩት አይሰማም። ስለ ስራ ብታወሩት ጆሮ አይገባም። እሱም ያስበው ስለመደሰት ነው። የድሮ ባለ ጠጎች ይዘጉ ስለነበር ተኝተው ያድራሉ። ዛሬ የሚዘጋ ጠፍቶ ነው። ልኩ አልታወቀ መባንን ነው ልጊዜ። መዳን የመጨረሻ ክፍያ ነው። የመጨረሻው ነው የከፈላቸው። እኛ በኑሯችን ውስጥ ስጦታዎቻችን አዳጊ ናቸው። በጣም ሰላም ሲለን ፖስትካርድ፣ በጣም ደግሞ ቀረብ ሲለን ወርቁን፣ ከዛ ይያልን የሚያድግ ነው። ጌታ ያገኘን የመጀመሪያው ቀን የዘላለም ሕይወት ነው የሚሰጠን። አሜን። የመጨረሻው ነው እሱ የሚሰጠው። ጠባይ እየታየ አይደለም ወገኖቼ፣ አመል እየታየ አይደለም። ባመሉ ያድነናል። ባመሉ ያጸድቀናል። ስሙ የተባረከ ይሁን። የመጨረሻ ክፍያ ነው መዳን። መዳን አሁን ምንድነው? የዘላለም ስጦታ ነው። የዘላለም ስጦታ ነው። መቼም የተጣሉ ቀን ስጦታ መልሱ የሚል ሰው ቀላል ሰው ነው። ቀድሞም አልሰጠም። ስጦታችሁን ካልረሳችሁት በአካል ሄዷል፣ በሐሳብ ግን ቀርቷል። ስጦታ ተሰጠ የሚባለው ከልብም ሲወጣ ነው፣ ከእጅ ብቻ አይደለም። እኛ አንዳንድ ጊዜ የሰጠንን ነገር ልንመልስለት እንፈልጋለን። እነኚህ የዕብራውያን ሰዎች ሊመልሱ ፈልገዋል። በቃ የሰጠኝን ነገር ያውልህ፣ በፍቅር ቀን የተለዋወጥነውን ነገር ስንጣላ ያውልህ። በጣም ቀላል ባህሪ ነው። በዚህ ቀን የሚያስፈልገው ስጦታ መመላለስ አይደለም፣ ይቅርታ መጠየቅ ነው። ስጦታ ሊመልሱ እያሉን ያሉት እነኚህ ሰዎች አይደለም። ሰጥቻቸዋለሁ እኔ፣ ይቅርታ እንጠያየቅና እንቀጥል ነው እያለ ያለው። መዳን የዘላለም ስጦታ ነው ወገኖቼ። ጊዜ የማያደናቅፈው ነው። ጊዜ የማያደናቅፈው ነው። ኃያላን ብርቱዎች ይነጥቁኛል ተብሎ የማያሰጋ ነው። እግዚአብሔር ይመስገን። ዘለዓለም ከቁጥር ውጭ የሆነ ጊዜ። መዳን ምንድነው? ሶስተኛው ከእግዚአብሔር ጋር ህብረት የምናደርግበት ምስጢር ነው። ከእግዚአብሔር ጋር ህብረት የምናደርግበት ምስጢር ነው። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ጌታ የሚገዛን በእረፍታችን ነው። የምድር ገዢዎች ደግሞ የሚገዙን በስጋታችን ነው። ካልተለያየንላቸው ላይመቻቸው ይችላል። ካልሰጋን ላይመቻቸው ይችላል። ካላዘናጉን ላይመቻቸው ይችላል። ጌታ ግን አሳርፎ የሚገዛ ነው። እግዚአብሔር ይመስገን። ምክንያቱም አይሰጋም እሱ። እናንተ ስለተረጋጋችሁ የእሱን መንግስት ልትገለብጡ አትችሉም። እግዚአብሔር ከዘላለም በፊት ንጉስ ነው። ስለዚህ መዳን ከእግዚአብሔር ጋር ህብረት የምንጋጠምበት ህይወታዊ ግንኙነት የምናደርግበት ነው። ህብረት ነው። ህብረት ነው። ያ ህብረት ምንድን ነው? በክርስቶስ ላላችሁ አይደል የተባለው? ምን ማለት ይመስላችኋል? አሳ በባህር ውስጥ መሆኑ፣ እጃችን በክንዳችን ላይ መሆኑ፣ ጣታችን በመዳፋችን ላይ መሆኑ፣ ቅርንጫፉ በግንዱ ላይ መሆኑ ነው። በክርስቶስ መሆን ማለት ህይወታዊ ግንኙነት ነው። ህይወታዊ ግንኙነት ነው።
قرنشاف كغندو سيقرط عيتاچو كونا كدقيقاوش بوالا ملكو ملوط يجمرال اما اقوارط لملامي يالو بغندو لاي نو قرنشاف براسو بيافرا نورو تغنطلو يافرا نبره مدان مندنو يقدسنا مسرات نو متازز ببزو عينت منغر لي متا يشلال ሰዎች በተለያየ ዲሲፕሊን ራሳቸውን በማረክ ለእግዚአብሔር ይታዘዛሉ። እግዚአብሔር ግን የሚፈልገው ከእምነት የሚነሳው መታዘዝ ነው። ከእምነት የሚነሳው መታዘዝ ነው። በቤታችሁ እንኳን የሚታዘዟችሁ 2 3 4 ሊኖር ይችላሉ። የትዳር ጓደኛችሁ የምትታዘዘው መታዘዝ አለ። ሌላ ነው እሱ። ልጆቻችሁ የሚታዘዙት መታዘዝ ሌላ ነው። ሰራተኞቻችሁ ሌላ ነው። ሚስታችሁ ወይም የትዳር ባልንጀራችሁ የትዳር ጓደኛችሁ በአካልነት ስሜት ነው፣ በደሞዝ አይደለም። ልጆቻችሁ ስለፈሯችሁ ሊሆን ይችላል። ሰራተኛ ደግሞ ስለተከፈለ ሊሆን ይችላል። ስለዚህ እናንተ እንኳን የኔ የምትሉት የክፍያውን ተዛዝ አይደለም። የኔ የምትሉት ህይወታዊውን ተዛዝ ነው። ህይወታዊውን መታዘዝ ነው። ከአካልነት የሚመነጨውን መታዘዝ ነው። እናንተ እንኳን መታዘዝን መርጣችኋል እንኳን እሱ። እናንተ እንኳን መታዘዝን የምትሉት ዋጋ የምትሰጡት አለ። ከአካልነት የተነሳ የሚታዘዟችሁ። አዎ እግዚአብሔር በባርነት ከመንታዘዙ ትልቅ መታዘዝ በእምነት የምንታዘዘው ትንሽ መታዘዝ ይወደዋል። መዳን የቅድስና መሰረት ነው። የቅድስና መሰረት ነው። መዳን አሁንም ታላቅ ለምን ተባለ? የታላቅ ፍቅር መግለጫ ነው። የታላቅ ፍቅር መግለጫ ነው። እግዚአብሔር ሰማይና ምድርን ሰጥቶ እንዲሁ ወደደን አልተባለ። አንድ ልጁን ሰጥቶ እንዲሁ ወደደን ተባለ። አንድ ልጁ የታላቅ ፍቅሩ መዝገበ ቃላት ነው። አንድ ልጁ የታላቅ ፍቅሩ መዝገበ ቃላት ነው፣ ማብራሪያ ነው። ጌታ ፍቅሩን አልተረከም። ወንጌላቱን ስታነቡ ፍቅሩን የገለጠው ዛሬም ምን ያህል ተወደኛለህ ብትሉት ጌታ የዮሐንስ ወንጌል ምዕራፍን አንብባችሁ አይደለም የሚላችሁ ምን ያህል ተወደኛለህ ለሚል ቀጥተኛ ጥያቄ የችንካር ምልክቱን የሚያሳየው እስከዚህንም የሚወደን እግዚአብሔር ይመስገን። መዳን የታላቅ ፍቅር መግለጫ ነው። የአብ ፍቅር፣ የወልድ ፍቅር፣ የመንፈስ ቅዱስ ፍቅር የተገለጠበት ነው። አብ ወልድ መንፈስ ቅዱስ በባህሪ በህልውና በመለኮት ብቻ አይደለም በፍቅርም አንድ ናቸው። አንድ ናቸው። የእግዚአብሔር ፍቅር ነው መስቀል ላይ ተገለጠው። በመዳናችን ውስጥ የስላሴ ድርሻ አለ። ስላሴን ካልተቀበልን መዳን የለም። የለም። አንድ ልጁን የላከ አብ ነው። የተላከ ወልድ ነው። መዳኑን ለኛ ያደረሰ መንፈስ ቅዱስ ነው። መዳን ስላሴያዊ ነው። ወገኖቼ የቀጣይ ዘመን ፈተናችን ይሄ ነው። የቀጣይ ዘመን ፈተና፣ ለዓለም ፈተና፣ ለቤተ ክርስቲያን ፈተና ይሄ ነው። በስላሴ ላይ ትክክለኛ የነጠረ አስተሳሰብ ሊኖራችሁ ይገባል። ልብ አድርጉ። የሚያጸናችሁ መሰረቱ ነው። የሚያቆማችሁ መሰረቱ ነው። የመዳን ጉዳይ ነው። ከዘላለም ቤት የመውጣት ጉዳይ ነው። እንደ ቀላል እንዳታዩት። እኛ ሁሉ ጊዜ ለሚያጽናኑ ትምህርቶች ነው ዋጋ ምን ሰጠው። ልክ ነው። ዛሬን መዋል ያስላለብን፣ ዛሬን መቆም አለብን። እግዚአብሔር ተናግሮን ህይወት መዝራት አለብን። መሰረቱ ስላሴ ነው። መሰረቱ ስላሴ ነው። ደግሜ ነግራችኋለሁ፣ መሰረቱ ስላሴ ነው። አብ ወልድ መንፈስ ቅዱስ አንድ አምላክ። በዚህ እንዳትበጠሩ እግዚአብሔር ይርዳችሁ። አሜን። እኔንም ይርዳኝ። አሜን። የዘመኑ ትልቅ ፈተና ነው።
የቀጣይ ዘመን ፈተናችን ነው። ስላሴ አደላድሉ ልባርጉ አደላድሉ በስብከት ሃይማኖት አይቆምም። ሃይማኖት የሚቆመው በስላሴ ነው። በክርስቶስ አምላክነትና ሰውነት በማመን ነው። ልብ አድርጉ፣ አስተውሉ፣ አስተውሉ፣ አስተውሉ። እግዚአብሔር ያግዘን። መዳን ምንድን ነው? የሞትን ኪዳን ማፍረሻ ነው። ይሄው ለዳነ ሰው ብታዩ እኔ አልድንም ሲል የነበረ ነው። እኔ አልድንም። እናንተ ታድላችኋል፣ በጊዜ ገብታችኋል። እናንተ ታድላችኋል፣ እግዚአብሔር ጠቅልሏችኋል። እኔ ግን እድሌ ነው የሚሉ ከሞት ጋር ኪዳን የነበራቸው ከሲኦል ጋር ኪዳን የነበራቸው ያንን ኪዳን ነው ያፈረሰው። ሞት ብሎ ኪዳን የለም። ኪዳን ሁል ጊዜም ላፍቃሪ ነው። ኪዳን ለወዳጅ ነው። የሞትን ኪዳን አፍርሶ የህይወት ቀለበት አጠለቀልን። እሱ መዳን ይባላል። መዳን ምንድን ነው? ለምንድን ነው የሚበልጥ የተባለው? በሲኦል ላይ የሚያዘምር ነው። ምድርን የገዙ ሰዎች ሰማይን መግዛት አልቻሉም። ለምን ስንል በምድር ዋጋ ሰማይ አይገዛም። በምድር እሴት ሰማይ አይገዛም። ሰማይ የሚገዛው በክርስቶስ ደም ነው። ልብ አድርጉ፣ ሐናና ቀያፋ በዘመናቸው ሁሉ አገልጋዮች ነበሩ። ፈያታዊ ዘየማን በጌታ ቀኝ የተሰቀለው ወንበዴ በዘመኑ ሁሉ ሽፍታ ነበር። እሱ ገብቶ እነሱ የቀሩባት መንግስት፣ ምስጢሩ ዋጋው ደሙ ስለሆነ ነው። ሽፍታን የሚቀበል መንግስት ምስጢሩ እምነት ስለሆነ ነው። በሞት ላይ የሚያዘምር ነው። በሲኦል ላይ የሚያዘምር ነው። ሲኦል ሆይ ድል መንሳት የት አለ የሚያሰኝ ነው መዳን። ስምንተኛ መዳን የኃጢአትን ዘመንና አቅም የሚሰብር ነው። ኃጢአት ሶስት ዘመኖች አሉት። የመጀመሪያው የውርስ ኃጢአት ነው። ሁለተኛ የኃጢአት ኃይል ነው። ሶስተኛ የኃጢአት ኩነኔ ነው። የውርስ ኃጢአት የምንለው አዳምና ሔዋን የሰሩት ነው። የአባት ዕዳ ለልጅ የተረፈበት። የኃጢአት ኃይል የምንለው ዛሬ የሚፈታተነን የኃጢአት ጉልበት ነው። የኃጢአት ኩነኔ የምንለው የሚቀጥለው ዓለም ላይ ያለው የሲኦል የገሃነመ እሳት ስቃይ ነው። ኢየሱስ ክርስቶስ አድኖናል ስንል ከነኚህ ከሶስት የኃጢአት ዘመኖች አድኖናል ማለታችን ነው። ካልሰራ ነው ከአዳምና ከሔዋን ኃጢአት አድኖ ዛሬ ከሚገዛን ኃጢአት ላይ አይተወንም። እርሱ አዳኝ ነው ስንል ሙሉ አዳኝ ነው። ስለዚህ መዳኑ የኃጢአትን ዘመንና አቅም የሚሰብር ነው። አብልጦ የሚሻለውና ለመዳን የሚሆነው እንዲሆንላችሁ ተረድተናል። ይህ የሚበልጥ መዳን አሁንም ዘጠነኛ አዲስ ቤተሰብ የሚሰጥ ነው። አዲስ ቤተሰብ የሚሰጥ ነው። ቤተ ክርስቲያን አዲሲቱ ዓለም ናት። ቤተ ክርስቲያን አዲሲቱ ቤተሰብ ናት። ራሷ ማን ነው? ክርስቶስ ነው። ራስ አይሸፈንም። የማይሸፈነው ራስ ክርስቶስ። የምትሸፈን አካል አለችው፣ እሷ ቤተ ክርስቲያን ነች። ቤተ ክርስቲያን ሁል ጊዜም ጌታ ሸፍኗት ነው ያለው እንጂ በፍጹምነት አይደለም ያለችው። የማይሸፈነው ራስ የምትሸፈን አካል አለችው። ይችን አካል ስንገልጥ እሱን በአደባባይ እናራቁተዋለን፣ እንደገና እንሰቅለዋለን። ስለዚህ አብያተ ክርስቲያናት በአደባባይ ሲካሰሱ ክርስቶስን በታሪካቸው በዘመናቸው እየሰቀሉት ነው። የማይሸፈነው ክርስቶስ የምትሸፈን አካል አለችው።
እሷ ቤተ ክርስቲያን ናት ቤተ ክርስቲያን ናት መዳን ነው እንግዲህ ይህንን አዲስ ቤተሰብ የሚሰጥ የሥራ ጠባያችን የኑሮ ዘይቤያችን የሕይወት አቅጣጫችን ርዕዮተ ዓለማችን ዕውቀታችን በፍጹም የማያገናኘን ሰዎች ነበርን ያገናኘን የክርስቶስ ጥላ ነው ወገኖቼ እግዚአብሔር ቤት የምታቁትን ሰው ካጣችሁት በመንገድ እንኳ አታገኙትም ምን ይመስላችኋል እግዚአብሔር ያገናኘንን ሰው ቤትኛው መስመር ማናገኘው ሰው ነው ለካ ስለዚህ ግንኙነታችን እንዲባረክ ያገናኘንን ማክበር ጥሩ ነው እሱ ጋር ካልተገናኘን ለሰላምታ ማንገናኘው በጎዳናም ማንገናኘም ቀድሞውንም ማንገናኝ ነበርና ማንገናኘውን ያገናኘ የክርስቶስ ጥላ ነው የመስቀሉ ጥላ ነው እግዚአብሔር ይመስገን ትልቁ የዋርካው ጥላ ምድርን ሁሉ የከደነው ጥላ አስረኛ መዳን ከቅዱሳን ጋር ባለ ርስት የሚያደርግ ነው መዳን ከቅዱሳን ጋር ምን የሚያደርግ ነው ባለ ርስት የሚያደርግ ነው ከቅዱሳን ጋራ ባለ አገሮች ናቸው ይላል እኛ ባለ አገር የሚባል ያልሰለጠነው ለኛ አገር ያለው ማለት ነው እራሳችንን እኮ አገር ነስተን ነው ይሄው ከተማው ላይ ኢትዮጵያውያንን አፍሪካውያንን ምዕራባውያንን እንዲሁ መላጠፍቶን ምን ኖረው ለተመንም አንመቸው ልክ እኮ ነው ባለ አገሩ ብለን የሰየምነው አለ ባለ አገር በቅዱሳን ጋራ ባለ አገሮች ናችሁ ባለ አገሮች ናችሁ ከቅዱሳን ጋራ ከነ አብርሃም ጋራ ከነ ይስሐቅ ጋራ ከነ ያዕቆብ ጋራ ባለ ርስት መሆን እግዚአብሔር ይመስገን አሜን ወገኖች አንድ አባት ምን አሉ እግዚአብሔር ሲሰጥ ምን ሰርቼ ነው ሲነሳ ምን አጥፍቼ ነው አይባልም የሚባለው ተመስገን ብቻ ነው አድኛቸዋለሁ ሲለን ጌታው ምን ሰርቼ ነው አንልም ያቀናል ተመስገን አሜን ተመስገን ነው ወገኖቼ በዚህ በንጉሳዊ ሥርዓት አንድ ንጉስ ስጦታ ላበርክት ብሎ አይ አለኝ አያስፈልገኝም ማለት ያስቀጣል ከንጉስ እጅ አለመቀበል ያስቀጣል ሊኖረን ይችላል ደግመን እጅ ነስተን መቀበል ነው ያለብን ንጉሳዊ ስጦታን መዳን ይሄንንም ቢማለት ያስቀጣል ቀዳማዊ ኃይለ ሥላሴ በእጃቸው ስጦታ ሊያበረክቱ ሲሉ ጃንሆይ አለኝ ያለትሁት ሁሉ 21 ቀን ደጅ እንዲጠና ይቀጣል ደጅ መጥናት ማለት ጣዋት ቤተ መንግስት ደጃፍ ይቀመጣል ማታ ላይ ይነሳል ባልደረባ ይደረግለታል የሚቆጣጠረው ከዚያ በኋላ ምን አጥፍቼ ነው ሲል የንጉስን ስጦታ አልቀበልም ማለት ያስቀጣል አሁን ጨርሳል ይቅርታ ጠይቅ ይባላል ይቅርታ ጃንሆይ በጆይ ስጦኝ ሲል እንደገና ይሰጣዋል ንጉሳዊ ስጦታን አለመቀበል ያስቀጣል መዳን ተራ ነገር አይደለም ንጉሳዊ ስጦታ ነው እግዚአብሔር ይመስገን በመስቀል ዘምቶ የሰጠን ድል ነው አው በመስቀል ዘምቶ ህይወቱን ሰውቶ የሰጠን ነው የዙፋን ችሮታ አይደለም መዳን ወገኖቼ የመስቀል ችሮታ ነው በዙፋን ተቀምጦ አይደለም የሰጠን በመስቀል ላይ ውሎ ነው የሰጠን ትልቅ ነው ትልቅ ነው እግዚአብሔር ይመስገን አሜን የእግዚአብሔር ልጅ የሞተበት ምስጢር ነው የእግዚአብሔር ልጅ የሞተበት ምስጢር ነው መዳን ማለት ትልቅ ነገር ነው ስለናንተ ግን ወዳጆች ሆይ ምንም እንኳን እንዲሁ ብንናገር አብልጦ የሚሻለውና ለመዳን የሚሆነው እንዲሆንላችሁ ተረድተናል ምንም እንኳን ብንናገር ወዶአላ ብላችኋል ቀጽቅዛችኋል ብንል በእምነት ደክማችኋል ብንል የሚበልጥ የሚሻል ዋጋ ግን አላችሁ እሱ ምንድነው መዳን ነው ስለዚህ የደከማችሁ ቀን መዳናችሁን አስቡ የዛላችሁ ቀን መዳናችሁን አስቡ መዳን እንደ ልብስ አውልቀን የምናስቀምጠው አይደለም በደከምም ቀንም ሊያበረታን ከኛ ጋር ነው እግዚአብሔር ይመስገን
የእግዚአብሔር ልጅ የሞተበት ምስጢር በመሆኑ ትልቅ ነው። ይህንን ትልቁ ዋጋ ነው የክርስቲያን ዓለም ተሸክሞ የሚዞረው። ይህንን ዋጋ መረዳት ነው እንግዲህ ለእግዚአብሔር እንድንኖር የሚያደርገን። ክብር ለእግዚአብሔር ይሁን። ቀጣዩን ክፍል በሚቀጥለው ጊዜ እናያለን። ያስተማረን ጌታ የረዳን አምላክ በረከቱ ብዙ የሆነ እስከዚህ ነው የምናገረው ብሎ የንግግር ገደብ ያልጣለብን ለመጨረሻ ጊዜ ያልተናገረን ጌታ ስሙ የተባረከ ይሁን። እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። አንተ መዳንን በዙፋንህ አይደለም የሰጠህን፣ መስቀል ላይ ከብረህ፣ መስቀል ላይ ተዋርደህ፣ መስቀል ላይ ሁሉን ሆነህ ነው ደምህን አዝርተህ ስጋ ተበጣጥሶ ደም ተንጠባጥቦ አልቆ የሾህ አክሊል ደፍተህ መዘበቻን ሁሉ ተቀብለህ ነው። ጌታ ሆይ እንደዚህ እንኳ ስናስብ ዛሬ አታፍርም። ጌታ ሆይ ሰው የተዋረደበትን ቀን ያፍርበታል። ያንን ቀን ላለማሰብ ነው የሚጠነቀቀው። አንተ ግን ስለ እኛ መዋረድ ክብርህ ነው። እንደዚህ ስለ ወደድከን እናመሰግንሃለን። ይሄ ፍቅር ይሄ ዋጋ ስላልገባን ይቅርታ አድርግልን። ጌታ ሆይ እኛ ብላሾች ስለሆንን፣ ሰውም ስለሆንን፣ ደካሞች ስለሆንም ጌታ ሆይ ራሳችንን እንኳ ያወቅነው አንተ ጋር ስንመጣ ነው። እንደዚህ ያለን ደካሞች መሆናችንን ሁሉ አናቀውም ነበረ። ብርቱ ነኝ ነበር የምንለው ጌታ እግዚአብሔር፣ ድካማችንን እንደ ብርታት ነበር የምናወራው። ነውርና ክብሩ ተቀላቅሎብን ነበረ። የከበረውን ከተዋረደው መለየት አንችልም ነበረ ጌታ። ይህንን እውቀት እንኳ ያገኘ ነው አንተ ጋር ስንመጣ ነው። የምንቆምበትን አቅም ደግሞ ልቀቅልን። ጸጋ ከኛ ጋር ይሁን። ሁል ጊዜ ለአንተ ብቻ ደስታ እንድንኖር እርዳን። ዘመናችንን ሰው ለማስደሰት ኖረናል ጌታ እግዚአብሔር፣ ሰው ግን ላስደሰት ባልነው ቁጥር እናስከፈዋለን። ጌታ ሆይ ለአንተ ደስታ አኑረን። ጌታ እግዚአብሔር ለደስታ አኑረን። ፈቃድህ በሕይወታችን ይፈጸም። አገልግሎታችን የሚያከብር ይሁን። ለመምጣት ቀን ዝግጁ አድርገን ልዩ ሶስትነትህን በማመን የሕይወታችን ፍጻሜ እንድታደርግልን እንጸልያለን። ከስህተት ትምህርት ሁሉ ቤተ ክርስቲያንን እንድትጠብቅ አብ ወልድ መንፈስ ቅዱስ አንድ አምላክን ከሚክድ የክርስቶስን ፍጹም አምላክነት ፍጹም ሰውነት ከሚክድ መለኮታዊ ክብሩን ከሚያጣጥል ጌታ ሆይ ከማንኛውም አስተምህሮ ጆሮአችንን፣ ልባችንን፣ ራእይ አገልግሎታችንን ሁሉ ጠብቅ። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይባርካችሁ።